ሰላም ውድ የሚረሲፒ ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ ይዤ መጣሁት እዚህ ጋር የምታዩትን በጣም ቆንጆ ጣዕም ያለው የወተት ሻይ አፈላል ይሆናል። በመጀመሪያ ዛሬ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ የደውሉን ምልክት በመጫን ኦል የሚለውን በማጥቆር ቤተሰብ እንድትሆኑ ይጋብዛለሁ። የሁልጊዜ ተከታታዮቼ እንዲሁም ዛሬ የመጣችሁ አዲስ ተመልካቾቼ እጅግ በጣም አመሰግናለሁ። አብራችሁን ቆዩ። የወተት ሻዩን ለመስራት በመጀመሪያ እንደምታዩት ወተት ወደ ብረት ድስት ላይ በማድረግ ወተት አፈላለሁ። ያው ብዛት እንደየፍላጎታችሁ ተጠቀሙ። እዚህ ጋር ብትን ብላክ ቲ ነው ያለኝ፣ እንደ አንበሳ ሻይ አይነት ማለት ነው። እና ቀረፋ፣ ቅርንፉድ እና ሄል ነው ያለኝ እኔ። ሄሉን እንደዚህ በማድረግ እንፈለፍለዋለን፣ ውስጡ ያሉት ጣዕሙ እንዲወጣልን ማለት ነው። ወይም ሙቀጫ ካላችሁ ሄሉንም ቅርንፉዱን እና ቀረፋውን አድርጋችሁ በትንሹ መቀጥቀጥ ትችላላችሁ፣ ሳታደቁ ማለት ነው። እና በእንደዚህ አይነት መልኩ አዘጋጀዋለሁ። አሁን እጨምራቸዋለሁ ቅመማ ቅመሞቹን ብቻ፣ ሄሉን፣ ቅርንፉድን እና ቀረፋውን። ቀረፋውን ያሳየኋችሁን ሁሉ አላረኩም፣ ትንሽዬ ነው ያደረኩት። ምክንያቱም ይበዛል ለማሳየት ብዬ ነው እንጂ ያመጣሁት፣ ያው ጣዕሙን እንደምትፈልጉት። ምክንያቱም ብዙ ካረጋችሁ በጣም ስትሮንግ ይሆንባቸዋል፣ እንደገና ጣዕሙን ቆንጆ ላይሆን ይችላል በጣም ከበዛ። ሳይበዛ መጠነኛ አድርገን እንደምናደርገው የወተት መጠን ማመጣጠን መቻል አለብን። አሁን ወተቱ እንዲፈላ አደርገዋለሁ ማለት ነው። ወተቱ ሲፈላ ቅመሙ ጣዕሙ እንዲወጣ ያደርገዋል። ስለዚህ ወተቱን ከቅመሙ ጋር ለሶስት ደቂቃም ቢሆን ያህል አንድ ላይ እናፈለዋለን፣ የቅመሙን ቃና ይዞል እንዲወጣ ማለት ነው። አሁን የጨመርኩት ስኳር ነው። ያው ስኳር ይበቃኛል ብዬ የማስበውን ያህል ጨምር ያለው። ካነሰው በኋላ መጨመስ ትችላላችሁ፣ ችግር የለውም። ግን እንዳይበዛ መጠንቀቁ ጥሩ ነው። እንደምታዩት እየፈላሁት ነው ያለሁት፣ ምክንያቱም የቅመሙ ቃና ቆንጆ ሁኔታ እንዲወጣልኝ። ሻይ ቅጠሉን ማድረገው ወደ መጨረሻው ላይ ነው። ምክንያቱም ቀድሜ ሻይ ቅጠሉን ካረግኩት በጣም ጥሩ ላይሆን ይችላል እና አሁን ወደ መጨረሻው ላይ ሻይ ቅጠሉን አደርጓለሁ። ሻይ ቅጠሉን ካረግኩ በኋላ ለአንድ ደቂቃ ለሚሆን ጊዜ ብቻ ነው እሳት ላይ ማቆየው። ሻይ ቅጠል ያው በጣም ቀይ እንዲሆን ከለሩም እንዲቀይር ከፈለጋችሁ፣ ወይም የሻይ ቅጠሉ ጣዕም በጣም እንዲታወቃችሁ ከፈለጋችሁ በዛ አድርጋችሁ መጨመር ትችላላችሁ። እንደ የፍላጎታችሁ ማድረግ ይቻላል። እኔ የወተት ሻይ ሳፈላ በእንደዚህ አይነት መልኩ ነው የምጠቀመው። በጣም ነው የሚጣፍጠው፣ በጣም ነው የምትወዱት እና ቆንጆ የሆነ የወተት ሻይ አፈላል ነው። ብዙዎቻችሁ ያው እንደዚህ ልትጠቀሙ ትችላላችሁ፣ ግን በአጋጣሚ እንደዚህ አይነት መልኩ ተጠቅማችሁ የማታውቁ ካላችሁ ሰርታችሁ ሞክሩት። በጣም ነው የምትወዱት። ልዩ የሆነ ጣዕም ነው ያለው። በጣም ትወዱታላችሁ፣ ሰርታችሁ እንድትሞክሩት ላለው። አሁን ያው ትኩሱን አጠለዋለሁ። በማጥለያ እንደዚህ አድርገን እናጠለዋለን። እንደምታዩት ከለሩ መልኩ ራሱ በጣም ነው የሚያምረው።
ቆንጆ የሆነ የወተት ሻይ ነው። ቃናው ራሱ በጣም ደስ ይላል። ቅመማ ቅመሞቹ ጥሩ የሆነ ቃና ሰጥተውታል። እኔ በእንደዚህ አይነት መልኩ ነው ማፈላው። በጣም ነው የምወደው። ሻይ ቅጠሉንም ብቻ አድርጎ መጠቀም ይቻላል፣ ግን በእንደዚህ አይነት መልኩ አድርጋችሁ ደግሞ ቅመማ ቅመሞችን አድርጋችሁ ብትጠቀሙ በጣም ቆንጆ ነው፣ ትወዱታላችሁ። እና ሞክራችሁት የማታውቁ ካላችሁ እንድትሞክሩት እላለሁ። አስተያየታችሁን እጠብቃለሁ። ሞክራችሁት ወደዳችሁት ወይስ እንዴት ነው የሚለውን። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ላይክ እንድታደርጉልኝ ከወደዳችሁት ላይክ በማድረግ እንድታበረታቱኝ እጠይቃለሁ። ዛሬ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ እጋብዛለሁ። የሁልጊዜ ተከታታዮቼ ላይክ፣ ሼር፣ ኮመንት እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።